ሰላም ሰላም እንደናችሁ ውድ የሀገሬ ልጆች በእያላችሁበት ሰላማችሁ ብዝት ይበል እንኳን ወደ ሀብሻን በዚህ ዩቲዩብ ቻናል በሰላም መጣችሁ ዛሬ ይዤላችሁ የመጣሁት የድር እና ማግ ክፍል 54 ነው አብራችሁን ቆዩ ናሚክና ፈርሃት ፖሊስ ጣቢያ ላይ ይደርሳሉ መጀመሪያ ናሚክን ገብቶ እንዲያናገረው ያደርጋል ከዛም እነቱን እንደሚያውቅ ይነግረዋል ለምን እንደዚህ ያደረክ ምን አይነት ሰው ነህ ይለዋል ናሚክም ምን እንደሚያወራ እንደማያውቅ ይያስመስላል ነገሩን ለማውራት ያድበሰብሰዋል ከዛም ለፈራት ልትነግረው ከሆነ ልቆይናል አለያ ግን ስራልኝ ይለዋል ዩጊትም ከናሚክ በኋላ ፈራትን አስገብቶ ያናገረው ነው በዛ ሰዓት ሱና ደውላ ምን ያደረገ እንደሆነ ስጠይቀው ቢዝነስ በኋላ ደውይ ሲላት ፈራት ሰላም በልልኝ ይላል ከዛ ከፈራት ጋር እንደሆነ ባወቀች ጊዜ ላስሊ እየነገረው ነው መስል ትላታለች ሁለቱም ደንግጠው ቶሎ ወደ ፖሊስ ጣቢያ ይመጣሉ ዩጊት ማውራት አልቻለም ቃላቶች ቆራረጡበታል ምንድነው የሆነው ነገር አለ ስለኦዝጉር አጋቾች አዲስ ነገር አለ ይለዋል ፈራት አይ እንደዛ አይደለም እና ወይስ ሊሊ የምታቀው ነገር አለ ዩጊት በጣም ይጨነቃል ከዛ እንዴ ይለዋል ይወል ወንድሜ ሲለው ፈራት ደንግጦ ያያል ወንድሜ ነው ያልከኝ አዎ ወንድሜ መጥቶ ያቅፈዋል በዛ ሰዓት አስሊና ሱና ፖሊስ ጣቢያ ይደርሳሉ ወደ ዩጊት ቢሮ ግን መግባት አልቻሉ ከዛ በኋላ ፈራት እና ዩጊት ስለ ልጅነታቸው ይወሩ ቅልጥ ያለ ጨዋታ ውስጥ ናቸው የተር ቤት እንደተመለሰች ወደ ኢዲል ክፍል ሄዳ ሁሉንም እንደምታውቁ ተነግራታለች እሷም ማንንም አያምንሽም ምንም መረጃ የለሽም ትላታለች መረጃ ቢኖርኝስ ትላታለች ምን መረጃ አለሽ እሱና ሚክስ ሲመጣ አብረን እናያለን ብላት ትወጣለች ኢዲልም ቶሎ ለባብሳ ዶክተሯን ለማናገር ተወጣለች ዶክተሯ ችግር የለውም አታስቢ በዛ ሰዓት አብራት የነበረውን ሰውዬ ስለፈራሁት ነው ትላታለች ምን አይነት ሰው ነው ስትላት ሽማግሌ ሰውዬ መላጣ ጺም ያለው ትላታለች ማን እንደሆነ ስታስብ አላወቀችው ከዛ አይዞሽ ምንም መረጃ የላችሁ ከዚህ በኋላ ከጠየቁኝ እኔም ከዳለሁ እኔም ችግር ውስጥ ነው የምገባው ላ ታጽናናታለች ፈራትና ዩጊት ቢሮ ውስጥ እያወሩ ነው አስሊና ሱናም ቢሮ ውጭ ላይ ቁጭ ብለው ይጠብቃሉ ከዛም አቶ አዛድ ይደውልለትና የሰዎቹን አድሬስ ይልክለታል ፈራት ለአብዲ ደውሎ ቶሎ እንዲመጣ ይነግረውና አብረው ይሄዳሉ ፈራት ከሄደ በኋላ አስሊና ሱና ዩጊት ቢሮ ውስጥ ገብቶ ዩጊትን ያናግሩታል እሱም ሊነግረው እንደፈለገ ግን ቢነግረው እንደሚጎዳ አስቦ እንደተወ ይነግራቸዋል እነሱም ጥሩ ነው ያደረክ እያሉ ያጽናኑታል ፈራትና አብዲ ቹኔት የቀጠራቸው ሰዎች ጋር ሄደው ማን እንደቀጠራቸው ሲጠይቋቸው አንዱ ይሮጣል እሱን ይከተሉታል አዩዝቱም በዛ ሰዓት ቹኔት ወደዛ ቤት ይመጣል ሰዎች እየፈለጉት እንደሆነ ይነግሩታል ከዛ እነማን እያለ ያለ እነ ፈራት ይመጣሉ ቶሎ ብሎ በኋላ በር ወጥቶ ይሄዳል ከዛም ልጁን ሲያስፈራሩት እኔ ምንም ማቀው ነገር የለኝ ሌሎች ልጆች ናቸው አሁን እናንተ የገለጻችኋቸው ሰዎች በኋላ ይመጣሉ ተመልሳችሁ ይሏቸዋል አስሊ ሱናና ዩጊት አብረው ካፌ ውስጥ ነበሩ በዛ ሰዓት ፈራት አስሊን ደውሎ የት እንዳሉ ይጠይቃታል ያሉበትን ተነግረውና እንዲመጣ ተነግረዋለች በዛ ሰዓት ዩጊት ሳይንስ ሽጋል የተተኮሰበት ጥይትና ጄም ወንድምሽ የተተኮሰበት ጥይት ቀላው ካንድ ጥይት ነው የወጣው ሁለቱ ኬስ ግንኙነት አላቸው እያለ ላስሊ ያስረዳታል በዛ ሰዓት ፈራት ይመጣና አስሊን ይዟት ወደ ቤት ይመለሳል አስሊ የተር ቤት መመለሷን ስታውቅ ገብታ ታጥናናታለች የተር ኢዲል ስላደረገችው ነገር ላስሊ ትነግራታለች ፈራትና ብሪ ወደ ሰዎቹ ይመለሳሉ ሰውየው በዛ ሰዓት በጣም ሲያስፈራሩት
የቀጠራቸው ሰዎች ሁኔታ እንደሆነ ይነግራቸዋል። ይደነግጣሉ። ቶሎ ወደ ቤት ይመለሳሉ። ኢዲል ሃንዳንና ቢልዳንን ከቤቶች ጠርታ የተር ዶክተሯን አስፈራርታ ልጁን እንዳስወረደች እንድትነግራት እንዳረገች እያለቀሰች ትነግራቸዋለች። ቹኔት ጉልሱምን አብረን እንሁን እያለ ይለምናታል። እሷም ታውኝ ስትለው አብዲ ልጅ አባቴ ሆኖ ማየት አልፈልግም ጉልሱም እያለ ይጮሃል። መሳሪያውን አስቀምጦ ተኩሽብኝ መሞት ይሻለኛል እያለ ይላታል። እሷም ታማል ቹኔት ታማል ብላ ትተው ትሄዳለች። ወዲያው አስሊ ትመጣለች። እሱም ፈራትና እሱ የዛኔ ሳይንች ጋለን አብረው እንደገደሉት ይነግራታል። የሆነ ፒል ነገር ሲወጥም ታያዋለች። ከዛም የታገተች ጊዜ መኪና ውስጥ ፒሉን ሲከፍት የሰማችው ድምፅና ዩጊት የነገራት ነገር ይገጣጠምባታል። ለጉልሱም ተኩሽብኝ እያለ ያስቀመጠውን ጥይት አስሊ በደመ ነፍስ ሽጉጡን አንስታ ቹኔት ላይ ተተኩስበታለች። እጁን ትመታዋለች። እሱም ደንግጦ እየተንገዳገደ ወጥቶ ይሮጣል። ፈርሃትና አብዲም ወዲያው ይደርሳሉ። መሳሪያቸውን ደቅነው ሲመጡ አስሊ ነበረች። ፈርሃት ወደ አስሊ ሄዳል። ወንድሜን የገደለው እሱ ነው ትለዋለች። አብዲ ቹኔት በወጣበት ወጥቶ ይሄዳል። ሲያየው የለም። ቹኔት ጉልሱም ክፍል ገብቶ ነበር። ፈርሃት አስሊን አቅፎ እናገኘዋለን፣ አንቺ ተረጋጊ እናገኘዋለን ይላታል። አስሊ ያለምንም ማመንታት መሳሪያውን አንስታ ተኮሰች። መልአኩ አስሊ፣ እኔ ነጭ ነኝ አንተ ጥቁር ነህ የምትለው አስሊ፣ ሰዎችን መርዳት የምትወደው ለሰዎች ሁሌም ደራሹ አስሊ፣ ዛሬ እሷም ውስጥ ጥቁር ነገር እንዳለ ተገነዘበች። ይህንን ስቃይ እንዴት ታልፈው ይሆን? ጉልሱምስ ቹኔትን አሳልፋ ትሰጠዋለች ወይስ የልጅ አባትነቱ ይይዛታል? በቀጣይ ፓርት የምናየው ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሰብስክራይብ በማድረግ ቤተሰብ ይሁኑ። ሰላሙን ሁሉ ለእናንተ ተመኘው። We'll be right back.